አሳ ጎርጓሪ ዘንዶ ያወጣል አጥብቆ ጠያቂ የናቱን ሞት ያውቃል እንዳሉልኛ ባው የውስጣቸው ለውቅ ያፈጠጥኳቸው ቃንጂ ምንነሽ ብዬ ስጠይቃት ለካንሳ ድሪት ለባሊ ሚስቱናት ምን ነው ቀረብኝ ትራፊክ ጠብሰ የፍቅር ዘፈን ጋብዥን ስትላት ከካብለ የዘመኑ ሴቶች ራጋብዘ ክላስ እንዲያስተላቸው ካፌ ላይ ካፌ ላይ ካፌ ላይ የሙላ ታክሲ መጥቶ አንድ ሰው ግባ ሲል ሁሉም ቲክቶከር ዘፋኝ እንደሆነ ተሰማ ጠበም ልትትሻል Hello yegna Paris Milano ጭራሽ ብለብለ ካገሩጣ አራዚው ሀገር ውስጥ ለኛ ነውጣ ታዲያስ ነው Paris Milano ጓደኛዬ ያገባ ነው እና ሱፍ እየገዛው ነው ጋር ነው አውሷን ተዋት እናንብረት ከጀርባ አውሷን ተዋት እንትልማናት ከማን ጋር ነው ከኤክስ ጋር ነኝ አንቺ ስለማይመችሽ እሷ ያማረጥሽ ነው ጭራሽ Hello Hello እንዳዘጋው Hello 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 ወይኔ እንደኔ ለመዘነት Paris Milano አድራሻችን ወሎ ሰፈር ጋራድ ሞል ግራውንድ ፍሎር ቤሎ ቪኤስቲ ፓሪስ ሚላኖ ሰላም እስቲ ይሄንን ሙዚቃ ሄድሴት አድርጋችሁ አዳምጡት ቹታይነስ 3D እንዲሁም 8D ሳውንድ ለመስራት የሚያገለግለን አንድ ነጻፊ ST ፕለጊን ላሳያችሁ። የሶፍትዌሩ ስም Dear VR Micro ይባላል። ፕለጊኑ ነጻ ስለሆነ እስቲ እናንተ ሞክሩት እና ምን እንደምታስቡ ኮሜንት ላይ አስቀምጡ። take your head cut to come malish ha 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 away so the mother wala hello tanastling mabrat ailen abey hello hello salam no mabrat ail endi nachu mena gaba yaw menim ayagabanyim gin mabrat taftobin nebere heti enna bi tafas normal ko no atashqabt shi ashqabach yallo mabrat hul lekakulna de menishi dear customer ehem balashi ehem bala ehem bishi Dear customer, anta rase anka. Are you going to see anki? Anka. Anki. Anka. Anki. Anka. Anka. Tuncha rase shi. Uff. Mindin no mela zari dam. Yon se fe ke yon gi yon gi no. Wed yon wed. Wed yon wed. Yon se fe ke yon gi yon gi no. Wed yon wed. Yon amna kish nagar alle. Anem. Me. ዛሬ ከጓደኞቼ ጋር የሆነ ፕሮግራም አለንና አድራለሁ አራንተስ ተጫዋች ነህ መሰለኝ ከዚህ ቤት ንቅንቅ እንዳትል አልበዛም እንዲያውንስ ምን ልትሆን ፍቅርን በየንጂ የምትናነሰው ከመረረማ በኔ ነው የሚብሰው ጀዝባ የጀዝባ ጀዝባ ነህ እኮ ከንቱ ምልታ መጣ አትረባም ገልቱ በቃኝ በቃኝ አየው ስቃይ በቃኝ በቃኝ አየው ስቃይ በቃኝ በቃኝ አየው ስቃይ በቃኝ በቃኝ አየው ስቃይ
እንዴ ሰራት ወይ ተፈጥሮ ማን ይኖራል አንቺን ችሎ አምሳሊ ናምሳላው ያ ባሎ ቱቱቱ እዚህ ከተናተ ማለት ነው ብጉሩ ቢወጣም ትንገዳገዳለ ከብዱ አይነፈቱ ጥርስ ተዘበራርቁ ሳይማር ነው ድግምት ያለበት በግ ነው የምትመስለው እንግዲህ ስላስከራሚው ቀመር ኢዚኳልስ ቱ ኤምሲ ስኩዌር ይሄንን ያህል ካልን ይሄንን ፎርሙላ ስለፈጠረው አልበርት አንስታይን ስለሚባለው ሳይንቲስት የማታውቁትን አንድ አንድ አስከራሚ ነገሮች ልንገራችሁ አንስታይን በኦርቶዶክስ ተዋህዶ ቤተክርስቲያን ከአንድ እስከ 30 ያሉ በዓላት በቃሏ ታቃለች በአንድ ምንድነው ልዳታ በሁለት ታዲዮ በሶስት ባታ በአራት ወልዳና ጉድጓድ ዮሐንስ በአምስት አቡአ በስድስት አልተማ አርሴማ በሰባት ስላሳ ስላሴ በስምንት አባ ኪሎስ በዘጠኝ እስትንፋሰ ክርስቶስ እስትንፋሰ ክርስቶስ በአስር በአስር መስቀለ ኢየሱስ መስቀለ ኢየሱስ በአስራ አንድ ሐና ማርያም በአስራ ሁለት ቅዱስ ሚካኤል ቅዱስ ሚካኤል በአስራ ሶስት ቀበላብ በአስራ አራት ቀብለ ክርስቶስ ገብረ ክርስቶስ እኔ ራሱ አላሉ በአስራ አምስት በአስራ አምስት ኪርኮስ በአስራ ስድስት ኪዳና ማላት በአስራ ሰባት እስጢፋኖስ በአስራ ስምንት ሰባላስ ሙጎልጊስ ስባራት ሙጎልጊስ አላቁ አልቀረም አስተምራለሁ አስተምር ሊደገስ አስተምራለሁ ጻፍ ዩኒት 6 ፖሊኖሚያል ፋንክሽን እጥራጣረሙ እድለኛ ናችሁ ስኮርፒዮስ ካመኗችሁ ታውረሰው ድኮድዷችሁ ቪርጎዎች ከናንተ ጋር ግዜያቸው ማሳለፍ የሚፈልጉ ከሆነ ሊዮ ይሆነ ያክስት ወይንም ያጎት ልጆች ካላችሁ ሳጅታሪስ ወይንም አኳሪስ ይልብ ጓደኛችሁ ከሆነ ና ፓይሲስ እህት ነው እንድም ካላችሁ እና ቶሚ ዲጀሪ እና ሲምፕሰን እና ሳውንድ ዲሲፕሊን በስልካችሁ መስራት ከፈለጋችሁ አኒሜት አርጋችሁ ስልካችሁ ላይ የሚያስፈልጋችሁ አምስት አፕሊኬሽን አንደኛው ጀርኪ ሞሽን ነው ሁለተኛው ኢምጆክስ ነው ሶስተኛው አኒሜት ሚ አራተኛው ኤኒሚ 8 አምስተኛው እና የመጨረሻው ደግሞ ሞዛክ 3D ናቸው